አላፍርብህ አምልኮቴ፣ የማትከደን ማህቶቴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዜሮ ይባዛል። ተግቼ ብጸልይ እጆቼን ዘርግቼ ቤቴ ባዶ ቢቀር ያለኝን መጾቼ ቀኑን ሙሉ ብጹም እስኪ ቆርጥ አንጀቴ ዘውትር ብሰግድ እስኪ ዝል ጉልበቴ ብቀድስ ባስቀድስ በመቅደሱ ግርማ ብዘምር ባወድስ የሚጣፍጥ ዜማ ወንጌልን ብሰብክ ምስጢር አምስጥሬ ብናገር ባስተምር ትርጉሙን ዘርዝሬ ጥልና ክርክር ካሉ በሕይወቴ ሐሜት ክርክር ካልጠፋ ከቤቴ በዜሮ ይባዛል ፍቅር በማጣቴ። ወስብሐት ለእግዚአብሔር።